ሰላም ጤና ይስጥልን። የፈታ ዴይሊ የምሽት መረጃ ይዘን ቀርበናል። ዕለተ ማክሰኞ አመሻሹን ከተሰሙ መረጃዎች መካከል በቅድሚያ እናስተዋውቅ። በአማራ ክልል ውጥረት አብን፣ የክልሉ ሰላምና ጸጥታ ቢሮ ተቃራኒ መግለጫ አውጥተዋል። አብን በአማራ ልዩ ኃይል ፋኖና የመከላከያ ሰራዊት አባላት ቅራኔ ውስጥ እንዳይገቡና ለግጭት እንዳይዳረጉ ስጋት አለኝ ሲል፣ ሰላምና ጸጥታ ቢሮ የተሳካ ሕግ የማስከበር እርምጃ እየተካሄደ ነው ሲል ተሰምቷል። የሁለቱንም መግለጫዎች አያይዘን እንመለከታቸዋለን። ሕገ መንግስታዊ ስርዓት በመናድ የተከሰሱ ችሎት ቀረቡ። ዛሬ በዋለው ችሎት የተሰማውን ክርክርና የተሰጠውን ብይን የሚዳስስ መረጃ አለን። የኤርትራው ፕሬዝዳንት ኢሳያስ አፈወርቂን መፍትሄ የሚጠይቅ ልዑካን ቡድን አስመራ ተልኳል። ማን ላከው፣ እንደዚሁም በምን ጉዳይ የሚለውን በተመለከተ ጥንቅራችን ወደ እናንተ ለማድረስ ይዞታል። በሱዳን ተኩስ አቁም ቢታወጅም ከባድ ውጊያ እየተደረገ ይገኛል። ጦርነቱ በ16ኛ ቀኑ እጅግ ተጋግሏል። ሰብሰብ ያለ መረጃ ስለ ሱዳን እናሰማለን። ከዓለም ሀገራት ከህዝብ ብዛቱ አንጻር በርካታ ሰራዊትን በመያዝ ኤርትራ ቀዳሚ ሆኗ መገኘቷን ስላመለከተ አንድ ጥናትም የምንለዋለን። 2000 ሰራተኞች የሶስት ወር ደሞዝ አልተከፈለንም በሚል ጥያቄ ቢያነሱም ለእስር ተዳርገዋል። ፖሊስ ያሰርኳቸው በደሞዝ ጥያቄ ሳይሆን የካቢኔ አባላቱን በዱላ በማባረራቸው ነው ማለቱ አነጋጋሪ ሆኗል። በደቡብ ክልል የተከሰተ አስገራሚ ክስተት ከመረጃችን ይሰሙታል። እንዲሁም ኢትዮጵያ አንበጣን ለማጥፋት የተጠቀመችው ኬሚካል ሌላ ከባድ ኪሳራና መዘዝ ማስከተሉን የተመለከተ መረጃ አለን። ኡጋንዳዊ ሚኒስትር በገዛ ጠባቂያቸው መገደላቸው ከአህጉሩ ዛሬ የተሰማ አነጋጋሪ ጉዳይ ነው፣ አክለን ይዘነዋል። ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ የሚዲያችን አጋር ይሁኑ እንላለን። መልካም ቆይታ እየተመኘን ወደ ዝርዝር መረጃችን እናልፋለን። በአማራ ውጥረት ክልሉና አብን ተቃራኒ መግለጫ ወጡ። በአማራ ክልል ውጥረቱ አሁንም አልቀነሰም። መንግስት በክልሉ እርምጃ መውሰድ ከጀመረበት ቅጽበት ይዞ ህዝቡ ግራ መጋባት ውስጥ ገብቷል። በተለያዩ የክልል አካባቢዎች የሚሰማ የከባድ መሳሪያ ድምፅና ድንገተኛ ፍተሻ ነዋሪውን አስጨንቋል። ጉዳዩን በማስመልከት የአማራ ብሔራዊ ንቅናቄ አብንና የክልሉ ሰላምና ጸጥታ ቢሮ ተቃራኒ መግለጫ አውጥተዋል። ከአብን መግለጫ ስንጀምር እንዲህ ይላል። በመንግስት በኩል እየተካሄደ ያለው ግልጽነት የሌለ የፖለቲካ እንቅስቃሴ በአማራ ህዝብ ላይ ከፍተኛ ቅሬታና ስጋት መፍጠሩን መተማመን ያስፈልጋል። በአሁኑ ወቅት ለተፈጠረው የጸጥታ ቀውስ ምክንያቶቹ ለረጅም ጊዜ የቆየው የፖለቲካ ችግርና ወቅታዊው የመንግስት ፍላጎትና አቅም ማጣት ነው ሲል ተችቷል። የአማራ ህዝብ በተደጋጋሚ ሀገሩንና የማዕከላዊ ስርዓቱን ከአደጋ ለመጠበቅ በመንግስት የተደረገለትን ጥሪ በክብር ተቀብሎ መስዋዕትነት ሲከፍል ቢቆይም መንግስት ለአማራ ህዝብ ፍትሐዊ ጥያቄዎች፣ ፍላጎቶችና ስጋቶች በቂ ትኩረት አለመስጠቱ ችግሩን አባብሶት አሁን ለተፈጠረው የጸጥታ ችግር አስተዋጽኦ አድርጓል ሲልም ወቅሷል። ለዚህም መፍትሄ ያለውን ሀሳብ ያቀረበ ሲሆን በቀጠናው ካሉ ባለድርሻ አካላት ጋር በቀጥታ በመወያየት ለተፈጠሩት ችግሮች እልባት የመስጠት ግንባር ቀደም ኃላፊነቱን እንዲወጣ የሚያሳስብ ነው። በተለይ ለሀገር ሉዓላዊነትና አንድነት በጋራ ተሰልፈው መስዋዕትነት የከፈሉት የአማራ ልዩ ኃይል ፋኖና የመከላከያ ሰራዊት አባላት ቅራኔ ውስጥ እንዳይገቡና ለግጭት እንዳይዳረጉ በከፍተኛ ትኩረትና ጥንቃቄ መንቀሳቀስ ያስፈልጋል ሲል አሳስቧል። በተቃራኒው የአማራ ክልል ሰላምና ጸጥታ ቢሮ ባወጣው መግለጫ እየተወሰደ ያለው ሕግ የማስከበር እርምጃ ከሕግ የራቁ የታጠቁ ኃይሎችን ወደ ሰላማዊ ህይወት ለመመለስ በተሳካ ሁኔታ እየተሰራ መሆኑን ያሳወቀው። በዚህ መሰረት ከመጋቢት 5 2015 ዓ.ም ጀምሮ የክልል ከፍተኛ አመራሮች በሰሜን ወሎ፣ በሰሜን ሸዋና በሰሜን ጎንደር ዞኖች በኢመደበኛነት ታጥቆ የሚንቀሳቀሱ ኃይሎችን በሰላማዊ መንገድ በአካባቢያቸው በሰላም አስከባሪና ሚሊሻ ሰራዊት እንዲደራጁ፣ በመንግስት ስምሪት ውስጥ መስራት የማይፈልግ ወደ ግል ስራው እንዲገባ ተከታታይ ውይይት ማካሄዱን አስታውሷል። በዚህ አካሄድ የተፈጠረው አለመግባባትን በተመለከተ የክልሉ ሰላምና ጸጥታ ቢሮ በመግለጫው እንዲህ ነው ያለው። መንግስት ህግ ለማስከበር አቅም ሳያንሰው የሰላም ውይይትን በማስቀደሙ የክልሉን መንግስት አመራር አልባ ለማድረግ በህቡ በመደራጀት አሰቃቂ ግድያ እየተፈጸመብን ይገኛል። ህግ ለማስከበር የገባውን የአገር መከላከያ ሰራዊት ያልሆነ ስም በመስጠት ለህብረተሰቡ የጥላቻ መንፈስ ለመፍጠር የበሬ ወለደ ታሪክ በማህበራዊ ሚዲያ ሲቀሰቀስ ይውላል ብሏል። ወደ ሁለተኛው መረጃ አለፍ። ፕሬዚዳንት ኢሳያስን መፍትሄ የሚጠይቅ ልዑካን ቡድን አስመራ ተልኳል። ፕሬዚዳንት ኢሳያስን መፍትሄ የሚጠይቅ ልዑካን ቡድን መዳረሻውን አስመራ አድርጓል። ሁኔታውም አስገራሚ ሆኗል። ሱዳን ላይ ድንገት የፈነዳው ጦርነት ዓለም አቀፋዊውንና የምስራቅ አፍሪካ ቀጠናውን የኃይል አሰላለፍ እየቀየረው ነው። በምዕራባውያኑ በኩል በጠላትነት ተፈርጀው ዓመታትን ያሳለፉት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በአሁኑ ሰዓት በሱዳን ጦርነት ጉዳይ ከመፍትሄ አፈላላጊዎች መካከል አንዱ እንዲሆኑ ተጠይቀዋል። የተባበሩት መንግስታት ዋና ጸሐፊ ለፕሬዚዳንት ኢሳያስ በእጅ የሚሰጥ ደብዳቤን አስይዘው ልከዋል።
ፕሬዝዳንት ኢሳያስ አንቶኒዮ ጉቴሬዝ ወደ አስመራ ከላኩት ልዑካን ቡድን ጋር በአስመራ ቤተ መንግስት ቁጭ ብለው መክረዋል። ፕሬዝዳንት ኢሳያስ በዚህ ውይይታቸው የሩቅ ኃይሎችን ለሱዳን ችግር መፍትሄ ለመስጠት ከሚሯሯጡ ይልቅ የቀጠናዊ ፖለቲካ አካል ኢጋድ በኩል መፍትሄ ማፈላለጉ የተሻለ ይሆናል ሲሉ መናገራቸውን የኤርትራ የዜና ምንጮች አስታውቀዋል። የቀጠናው ችግር ፈጣሪ ተደርገው በምዕራባውያኑ በኩል የሚሰሉት ፕሬዝዳንት ኢሳያስ አፈወርቂ በዚህ ወቅት የሱዳን የእርስ በርስ ጦርነት የመፍትሄ አካል እንዲሆኑ ጥያቄ የቀረበላቸው የመሆኑ ጉዳይ አስገራሚ ሆኗል። ፕሬዝዳንቱ ለኤርትራ ብሔራዊ ቴሌቪዥን ጣቢያ በሰጡት ማብራሪያ አሳዛኝና አስከፊ ያሉት የሱዳን ግጭት በፍጥነት መቆም እንዳለበት አሳስበዋል። ለዚህም የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን በእንግሊዝኛ ምህፃሩ ኢጋድ የተባለው ቀጠናዊ አካል በሱዳን ለተፈጠረው ችግር ቅድሚያ ሰጥቶ መፍትሄ እንዲያፈላልግም ጠይቀዋል። የሱዳን ጉዳይ በአሁኑ ወቅት በዓለም አቀፍ ደረጃ አሳሳቢ ነው ያሉት ፕሬዝዳንት ኢሳያስ ችግሩን በመፍታቱ ረገድ ግን ሁለት ወሳኝ ነገሮች ቅድሚያ ሊሰጣቸው ይገባል ሲሉ አሳስበዋል። አንደኛው ማንም ጣልቃ ሳይገባ ችግሩ በራሳቸው በሱዳናውያን እንዲፈታ ማድረግ ሲሆን፣ ይህ ካልሆነ ደግሞ ኢጋድ እንዲገባበት ማድረግ ነው። ኢሳያስ ከዚህ ውጭ ያሉትን የምዕራባውያኑን አካላት እንቅስቃሴ የፈለጉት ሆኖ አልታዩ። ምዕራባውያኑ ሀገራት የሱዳን መተረማመስ አጠቃላይ የምስራቅና የሰሜን አፍሪካ ቀጠና መተረማመስ አካል ሊሆን ይችላል በሚል ስጋት ውስጥ ወድቀዋል። እናም አሁን ኢሳያስም ቢሆኑ የመፍትሄው አካል መሆን ከቻሉ ሀሳባቸውን ይስጡን፣ በተግባርም ይተባበሩን እያሉ ይመስላል። በዚህም እና አሜሪካ ፕሬዝዳንት ኢሳያስን በቀጥታ ከመጠየቅ ይልቅ የተባበሩት መንግስታትና ዋና ጸሐፊውን ጉቴሬዝን መጠቀም የፈለጉ ይመስላል። ወደ ቀጣይ መረጃ አለፍ። ህገ መንግስታዊ ስርዓት በመናድ የተከሰሱት ችሎት ቀረቡ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለማፍረስ ሲንቀሳቀሱ ነበር ተብሎ በተጠረጠሩ 11 ግለሰቦች ላይ የ9 ቀን የምርመራ ማጣሪያ ጊዜ ፈቅዷል። ፍርድ ቤቱ በተጠርጣሪዎቹ ላይ ተጨማሪ ምርመራ እንዲከናወንባቸው ተጨማሪ ጊዜ የፈቀደው ፖሊስ የሰራውን ምርመራ ከተመለከተ በኋላ ነው። ለተጨማሪ ምርመራ የጊዜ ቀጠሮ የተፈቀደባቸው ተጠርጣሪዎችም ጌታሁን አለሙ ተበጀ፣ ሀብታሙ ዳኜ፣ ዳዊት አባቡ፣ ቴድሮስ ተሾመ፣ ጌታቸው ጥዑ መልሳን፣ ትእዛዙ ታረቀኝ፣ ሙሉቀን ወንዴ፣ ዋና ሳጅን ቢያዝን ምህረቱ፣ ምስጋና ማሩ፣ ዶክተር በቀለ ኃይሌና ጌትነት ወንዶሰን ናቸው። ፖሊስ በጀመረ የምርመራ ስራ ተጠርጣሪዎቹ ኢመደበኛ መዋቅራዊ አደረጃጀት ፈጥረው ሲንቀሳቀሱ እንደነበር ማስረጃ ሰብስበናል ሲል ለችሎቱ አብራርቷል። ለወንጀል ተሳትፏቸው የሚያስረዱ የምስክሮችን ቃል መቀበሉንና በእጃቸው ላይ የተገኙ ኤሌክትሮኒክስ መሳሪያዎችን በሚመለከተው አካል እንዲመረመር መላኩንም አስረድቷል። የገንዘብ ዝውውርን በሚመለከት ለማጣራት ለባንኮች ማስረጃ መጠየቁንም ነው ፖሊስ ለችሎቱ ያብራራው። ተጨማሪ ምስክር ቃል ለመቀበልና ቀሪ ስራዎችን አከናውኖ ለማቅረብም የ14 ቀን ተጨማሪ ጊዜ እንዲሰጠው ጠይቋል። የተጠርጣሪዎቹ ጠበቆችም ለፖሊስ ከዚህ በፊት የተሰጠው ጊዜ በቂ መሆኑን ጠቅሰው ተጨማሪ ምርመራ ቀናት ሊሰጥ አይገባም ሲሉ ተከራክረዋል። የተጠርጣሪዎቹ ዋስትና መብት እንዲፈቀድም ጠይቀዋል። መርማሪ ፖሊስ በበኩሉ ተጠርጣሪዎቹ በዋስ ቢወጡ ምስክር ሊያስፈራሩና ሊደልሉብን እንዲሁም በመንግስት የተጀመረውን የህግ ማስከበር ስራ ሊያደናቅፉ ይችላሉ ሲል ስጋቱን ገልጾ የዋስትና ጥያቄያቸውን ተቃውሟል። የግራቀኙን ክርክር ያዳመጠው የጊዜ ቀጠሮ ችሎቱ የፖሊስን የምርመራ መዝገብ አስቀርቦ ከተመለከተ በኋላ የቴክኒክና የፎረንሲክ ማስረጃዎች መሰብሰባቸውን መመልከቱን አብራርቷል። በዚህ መሰረትም ፍርድ ቤቱ ተጠርጣሪዎች የጠየቁትን የዋስትና ጥያቄ ለጊዜ ውድቅ በማድረግ ለተጨማሪ ምርመራ ለፖሊስ የ9 ቀን የምርመራ ጊዜ መፍቀዱ ተዘግቧል። ወደ ቀጣይ ርዕሳችን ተሻገር። በሱዳን ተኩስ አቁም ቢታወጅም ከባድ ውጊያ እየተደረገ ይገኛል። ጦርነቱ በ16ኛ ቀኑ እጅግ ተጋግሏል። በሱዳን ጦርና አርኤስኤፍ ተብሎ በሚጠራው ፈጥኖ ደራሽ ኃይል መካከል የተቀሰቀሰው ጦርነት ዛሬ 18ኛ ቀኑን ይዟል። በሱዳን ጦር ኃይሎችና በፈጥኖ ደራሽ ሰራዊቱ መካከል ግጭት ከተቀሰቀሰ በኋላ በአገሪቱ ዋና ከተማ ካርቱም፣ አጎራባች በሆነችው ኦምዱርማንና በሌሎች አካባቢዎች ከባድ ውጊያ አለ። በሱዳን ጦርና ፈጥኖ ደራሽ ኃይል መካከል የተደረሱ የተኩስ አቁሞችን ለማራዘም ስምምነቶች የተደረሱ ቢሆንም አሁንም በካርቱምና ሌሎችም አካባቢዎች ከባድ ውጊያ እየተካሄደ ነው። የአየር ድብደባዎችና የከባድ መሳሪያ ውጊያ ካርቱምንና ሌሎችን ከተሞች እየናጠ ነው የተባለ ሲሆን በርካቶችም መኖሪያቸውን ለቀው ወደ ጎረቤት ሀገራት እንዲሰደዱ ምክንያት ሆኗል። በካርቱም ህገወጥነት እየተበራከተ ነው የተባለ ሲሆን በምዕራብ ዳርፉር ክልል ኤልጄኒና ከተማ በተከሰተ ግጭት 96 ሰዎች መሞታቸውን የተባበሩት መንግስታት ድርጅት መረጃ ያመለክታል። በሱዳን እየተካሄደ ባለውና 18ኛ ቀኑን በያዘው ጦርነት 528 ሰዎች መሞታቸውንና 4600 ሰዎች መቁሰላቸውን የሀገሪቱ ጤና ሚኒስቴር መረጃ ያመለክታል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ዛሬ ባወጣው መረጃ ቁጥራቸው 800 ሺህ የሚደርሱ ሱዳናውያን ወደ ጎረቤት ሀገራት ሊሰደዱ ይችላሉ ብለዋል። ግብጽ እስካሁን 40 ሺህ ሱዳናውያንን ድንበሯን በማቋረጥ ወደ ግዛቷ መግባታቸውን አስታውቃለች። በሀገር ውስጥም ከ330 ሺህ በላይ ሰዎች ተፈናቅሏል የተባለ ሲሆን
ከነዚህም ውስጥ 70 በመቶ ከምዕራብና ደቡብ ካርቱም የተፈናቀሉ ናቸው ተብሏል። የሩሲያ ጦር በአራት የጦር አውሮፕላኖች 200 ሰዎችን ከሱዳን ማውጣት መጀመሩን በዛሬው ዕለት ያሳወቀ ሲሆን ዜጎቹን የማስወጣት ስራም ተጀምሯል። እንዲሁም የአሜሪካ ባህር ኃይል ጦር መርከብ 308 ሰዎችን በመጫን የሳውዲ አረቢያ ቀይ ባህር ወደብ መድረሷ ተነግሯል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ ማርቲን ግሪፊት በሱዳን በጦርነት መካከል ለሚገኙ ዜጎች እርዳታ መላክ በሚቻልበት መንገድ ለማመቻቸት ኬንያ ናይሮቢ መድረሳቸውም የዛሬ ሱዳን ውሎ መረጃ ነው። በቀጣዩ መረጃችን ከዓለም ሀገራት ከህዝብ ብዛቱ አንጻር በርካታ ሰራዊትን በመያዝ ኤርትራ ቀዳሚ ሆነች። ከ3.6 ሚሊዮን በላይ ህዝብ ያላት ኤርትራ 202,000 ንቁ የታጠቁ ኃይሎች ወይም አክቲቭ ፐርሰኔል አሏት። ይህም ማለት ከ1,000 ነዋሪዎች ውስጥ 55.8 በመቶ ንቁ የታጠቀ ኃይል አላት ማለት ነው። በንጽጽር ዩናይትድ ስቴትስ ከ1,000 ነዋሪዎች 4.2 ንቁ ወታደር አላት። እነዚህ አሃዞች ከዓለም አቀፍ የስትራቴጂክ ጥናት ተቋም ወታደራዊ ሚዛን 2022 የህዝብ ቁጥርን በመጠቀም የተስተካከለ ሪፖርት በወታደራዊ ሰራተኞች መረጃ ላይ ተመሰረቱ ናቸው። በነፍስ ወከፍ ኤርትራ ከፍተኛ ቁጥር ያለው ሰራዊት ያደረጋት ሀገሪቱ የምትከተለው አስገዳጅ ወታደራዊ አገልግሎት ህጎች ምክንያት መሆኑ ተነግሯል። ኤርትራ እድሜያቸው ከ18 እስከ 40 ላሉ ዜጎች የውትድርና ስልጠና አገልግሎት ትሰጣለች ሲል ሲአይኤ በጥናቱ ይገልጻል። የኤርትራ ወታደራዊ ኃይል ንቁ ወታደራዊ ሰራተኞች ወይም አክቲቭ ሚሊተሪ ማንፓወር በጠቅላላው ግምት ውስጥ ከገቡ 169 ሀገሮች ውስጥ 22ኛ ደረጃ ላይ ይገኛል። በንጽጽር የዩናይትድ ስቴትስ ኃይል በዓለም ላይ በ3ኛ ደረጃ ላይ የሚገኝ ሲሆን ወደ 1.4 ሚሊዮን የሚጠጉ ንቁ የታጠቁ ወታደሮች አሏት። በቀጣይ መረጃችን የሶስት ወራት ደሞዝ አልተከፈለንም ያሉ ታሰሩ። የካቢኔ አባላቱን በዱላ እያሳደዱ አባረዋል ፖሊስ። 2000 ሰራተኞች የሶስት ወራት ደሞዝ አልተከፈለንም በሚል የካቢኔ አባላቱን በዱላ አባረዋል፣ እንደዚሁም መንገድ ዘግተዋል በሚል የተወሰኑት ለእስር ተዳርገዋል። ይህ የሆነው በደቡብ ክልል ሀዲያ ዞን የምስራቅ ባዷቾ ወረዳና ሾኔ ከተማ አስተዳደር መሆኑን የዶቼ ቬሌ ዘገባ አመልክቷል። በቦታ የሚገኙ መንግስት ሰራተኞች ለሶስት ወራት ያልተከፈለን ደሞዝ እንዲከፈለን በመጠየቃችን ለእስርና ለእንግልት እየተዳረግን ነው ብለዋል። የደሞዝ ይከፈለን ጥያቄውን ለማቅረብ ሰራተኞቹን አስተባብረዋል ያሏቸውን ጨምሮ እስካሁን 100 የሚደርሱ ሰራተኞች በጸጥታ አባላት መታሰራቸውን ዶቼ ቬሌ ሰራተኞቹን ዋቢ አድርጎ ባሰራጨው ዘገባ አመልክቷል። የወረዳ አስተዳደር የሰራተኞችን የደሞዝ በጀት በዋስትና በማስያዝ የወሰደውን የአፈር ማዳበሪያ ዕዳ ባለመክፈሉ የወረዳ የመንግስት ሰራተኞች እስካሁን የሶስት ወራት ደሞዛቸው እንዳልተከፈላቸው ሰራተኞቹ ገልጸውልኛል ብለዋል ዶቼ ቬሌ በዚሁ ዘገባው። በወረዳውና በከተማ አስተዳደሩ በማገልገል ላይ የሚገኙ ከ2000 በላይ መንግስት ሰራተኞች ላለፉት ሶስት ወራት ያልተከፈለ የደሞዝ ክፍያ እንዲከፈላቸው በተደጋጋሚ ሲጠይቁ መቆየታቸውንም ይኸው ዘገባው አክሏል። ከወረዳ እስከ ዞን ክልልና የፌዴራል መንግስት ድረስ አቤቱታቸውን ቢያቀርቡም ሰሚ አለማግኘታቸውን የጠቀሱት ሰራተኞቹ በዚህም የተነሳ ባለፈው ሳምንት ጥያቄያቸውን በሰልፍ ማቅረባቸውን ገልጸዋል። ይሁን እንጂ የወረዳው ባለስልጣናት ለጥያቄያቸው ምላሽ ከመስጠት ይልቅ አቤቱታውን በማመልከቻና በሰልፍ ለማሰማት የተደረገውን እንቅስቃሴ አስተባብረዋል ባሏቸው ሰራተኞች ላይ እስርና ወከባ እያደረሱ ይገኛሉ ሲሉ ነው ከሰራተኞቹ ሶስቱ መረጃውን እንዳቀበሉት ዶቼ ቬሌ በዚሁ ዘገባው ያመለከተው። ዶቼ ቬሌ በሰራተኞቹ አቤቱታ ዙሪያ ያነጋገራቸው በሀዲያ ዞን የምስራቅ ባዷቾ ወረዳ ፖሊስ አዛዥ ኮማንደር በቀለ በርገና ሰራተኞቹ የታሰሩት የደሞዝ ጥያቄ በማቅረባቸው ሳይሆን መንገድ በመዝጋታቸውና የወረዳውን የካቢኔ አባላት በዱላ በማባረራቸው ነው ብለዋል። ሰራተኞቹ ጥያቄያቸውን በሰላማዊ መንገድ በማቅረብ ከሚመለከተው አካል ምላሽ መጠበቅ ሲገባቸው መንገዶችን በድንጋይ በመዝጋት የአካባቢውን ሰላማዊ እንቅስቃሴ ማወካቸውን የተናገሩት አዛዡ የሰራተኞቹ ጥያቄ ደሞዝ ብቻ አይደለም፣ አንዳንዶቹ ደሞዝን ምክንያት በማድረግ የወረዳውን ስልጣን ለመንጠቅ የሚንቀሳቀሱ አሉበት ብለዋል። ከደሞዝ ጥያቄው ጋር ተያይዞ መንገድ መዘጋቱን ያረጋገጡት ሰራተኞቹ ይህ ትክክል ባይሆንም ተስፋ በመቁረጥና ሰሚ በማጣት የተደረገ ነው ብለዋል። የደሞዝ ይከፈለን ጥያቄያችንን ከወረዳ እስከ ዞን ክልልና የፌዴራል መንግስት ድረስ አቅርበን ምላሽ የሚሰጥ አካል ባለመገኘቱ አንዳንድ ሰራተኞችን አበሳጭቷል። በዚህም የተነሳ ስሜት ውስጥ በመግባት ከአዲስ አበባ አርባ ምንጭ የሚወስደውን መንገድ ለመዝጋት ተንቀሳቅሰዋል። ከዚህ ውጭ የወረዳውን ስልጣን ለመያዝ ነው የተባለው ክስ መሰረተ ቢስ ነው፣ ኮማንደሩ የማይገናኝ ጉዳይ በማገናኘት ጥያቄውን ፖለቲካዊ መልክ ለመስጠት ያደረጉት ነው ብለዋል። የወረዳውን እንቅስቃሴ ለማወክ ሞክረዋል በሚል እስካሁን ምን ያህል ሰራተኞች እንደታሰሩ የተጠየቁት ኮማንደር በቀለ በህግ ቁጥጥር ስር የመዋሉ ሂደት እየተከናወነ የሚገኘው በፌዴራል ፖሊስ በኩል መሆኑን በመጥቀስ ለጊዜው አሃዛዊ መረጃ እንደሌላቸው ተናግረዋል። ዶቼ ቬሌ በጉዳዩ ላይ ተጨማሪ መረጃ ለማግኘት የፌዴራልንም ሆነ የደቡብ ክልል ፖሊስ ኮሚሽን ኃላፊዎችን አግኝቶ ለማነጋገር ያደረግኳቸው ጥረቶች ለጊዜው ስኬት አላገኙም ብለዋል። ወደ ተከታይ መረጃችን ተሻገር።
ኢትዮጵያን በጣን ለማጥፋት የተጠቀመችው ኬሚካል ሌላ መዘዝ ማስከተሉን ጥናት አመላከተ። አግሮኖሚ ጆርናል ላይ ይፋ የተደረገ አንድ ጥናት እንዳመላከተው ከሆነ ኢትዮጵያን በጣን ለመከላከል የኬሚካል ርጭት በማከናወኗ ሳቢያ 76 ቢሊዮን የሚሆኑ የማር ንቦቿን ማጣቷን አስታውቋል። በኢትዮጵያ ከ2012 እስከ 2014 ዓ.ም ድረስ አጋጥሞ በነበረው የአንበጣ ወረርሽኝ ሳቢያ ከፍተኛ የኬሚካል ርጭት በማካሄድ የአንበጣው መንጋ ሊያደርሰው የሚችለውን ጉዳት በከፍተኛ ሁኔታ መከላከል ብትችልም ዳፋው በማር ንቦቿ ላይ ማረፉን ጥናቱ አስታውቋል። በጥናቱ ላይ የቀረበው ዳታ እንደሚያሳየው ከሆነ ከ2010 እስከ 2014 ዓ.ም በኢትዮጵያ የማር ምርት 80% ቅናሽ አሳይቷል። በገንዘብ ሲሰላ ግማሽ ቢሊዮን ዶላር ይተመናል ተብሏል። የአግሮኖሚ ጆርናል ላይ የወጣው ጥናት እንዳመላከተው ኬሚካል ርጭቱን ተከትሎ 76 ሚሊዮን የሚሆኑ የማር ንቦች ሞተዋል ወይም ደግሞ ቀፏቸውን ጥለው ጠፍተዋል። ይህም በኢትዮጵያ የማር ምርት በከፍተኛ መጠን እንዲያሽቆለቁል ዋነኛ ምክንያት ሆኗል ብሏል ጥናቱ። በኢትዮጵያ ኬሚካል ጸረ ተባይ ለተከታታይ 2 ዓመታት ጥቅም ላይ መዋሉን ጥናቱ ጠቁሟል። ቲኤምጂ የተሰኘ የጥናት ተቋም ያካሄደውን ጥናት በተባባሪነት ያካሄዱት የጸረ ተባይ ቁጥጥር ስፔሻሊስቷ ኤሊና ላዙካይቲ እንደገለጹት የኬሚካል ጸረ ተባይ በፍጥነት የመከላከል አቅም ቢኖረውም በተፈጥሮ ላይ የሚኖረው ጠባሳ ግን ከፍተኛ መሆኑን አስታውቀዋል። በተፈጥሮ ላይ የሚያደርሰው ጉዳት በገንዘብ ቢተመን በቢሊዮን ዶላር ይሆናል ብለዋል። የአንበጣ መንጋን ለመከላከል ሶማሊያ የተጠቀመችው የተፈጥሮ ጸረ ተባይ በመሆኑ የተሻለ ነበር ሲል የገለጸው ጥናቱ የአውሮፓ ህብረትና አሜሪካ ኬሚካል ጸረ ተባይ መጠቀም መከልከላቸው ተገቢ መሆኑን አሳይቷል ብሏል። በመጨረሻው መረጃችን ኡጋንዳዊ ሚኒስትር በጠባቂያቸው ተገደሉ። የኡጋንዳ ብሔራዊ ጦር ወታደር የሚጠብቃቸውን የመንግስት ሚኒስትር መኖሪያ ቤታቸው ውስጥ ተኩሶ ገደለ። የሰራተኛ ሚኒስቴር ምክትል ሚኒስትር የሆኑትና በጡረታ የተገለሉት ኮሎኔል ቻርልስ ኦኬሎ ኢንጎላ በዋና መዲናዋ ካምፓላ ውስጥ ዛሬ ማክሰኞ ጠዋት መገደላቸው ተገልጿል። የግድያው መንስኤ እንዲሁም በእርሳቸውና በጠባቂያቸው መካከል አለመግባባት ስለመኖር አለመኖሩ እስካሁን ግልጽ አይደለም። አንዳንድ የዓይን እማኞች ወታደሩ በአካባቢው ወደ ላይ በመተኮስ ሲያልፍ እንደነበር ተናግረዋል። ስሙ በይፋ ያልተገለጸው ወታደር የሚጠብቃቸው ሚኒስትር ከገደለ ከደቂቃዎች በኋላ ራሱን አጥፍቷል። በክስተቱ በርካታ ሰዎች ጉዳት እንደደረሰባቸውም የወጡ ሪፖርቶች አመልክተዋል። በማህበራዊ ሚዲያ የተጋሩ ተንቀሳቃሽ ምስሎችም የአካባቢው ነዋሪዎች አደጋው በተፈጠረበት ቦታ በድንጋጤ ተሰብስበው አሳይተዋል። ኮሎኔል ኢንጎላ ቀደም ብሎ የኡጋንዳ መከላከያ ሚኒስትር ምክትል ሚኒስትር ሆነው አገልግለዋል። የካምፓላ ከተማ ፖሊስ ምክትል ቃል አቀባይ ሉክ አዌሲጊሬ ግድያው መፈጸሙን እንዳረጋገጡለት ሞኒተር የተባለው ጋዜጣ ዘግቧል። ዛሬ ጠዋት የተካሄደውን የአገሪቱ ፓርላማ ስብሰባን የመሩት የምክር ቤቱ አፈ ጉባኤ አኒታ አሞንግም የሚኒስትሩን ሞት አረጋግጠዋል። ዛሬ ጠዋት የሚያሳዝን ዜና ነው የሰማሁት። የተከበሩ ኢንጎላ በግል ጠባቂያቸው በጥይት የተገደሉ ሲሆን ገዳዩም ራሱን አጥፍቷል። ምንም የምንለውጠው ነገር የለም። የሆነ የእግዚአብሔር ፍቃድ ነው፣ ነፍስ ይማር ብለዋል አፈ ጉባኤዋ። ግድያ የተፈጸመበት ስፍራ በፖሊስ ተከልሎ ጥበቃ እየተደረገለት ሲሆን የሚኒስትሩና የገዳዩ አስክሬን በቤታቸው ውስጥ እንደነበር ሞኒተር ዘግቧል። ግድያው ከተፈጸመ በኋላ በርካታ ሰዎች በሚኒስትሩ ቤት አካባቢ የነበሩ ሲሆን ከፍተኛ የመንግስት ባለስልጣናትም ተገኝተዋል። የስርዓተ ጾታ ሚኒስትሯ ቤቲ አሞንጊም በስፍራው ከተገኙ ሰዎች መካከል አንዷ ናቸው። ግድያው ከመፈጸሙ በፊት በቦታው የነበሩ የዓይን እማኞች ገዳዩ ከፍተኛ መጠን ያለው ገንዘብ እንዳልተከፈለው በመግለጽ ያለበትን ችግርና ቅሬታውን ሲገልጽ ነበር ብለዋል። በተጨማሪም ባለቤቱ ነፍሰ ጡር መሆኗን 4 ሚሊዮን ሽሊንግ እንዳልተከፈለው በመናገር የሚኒስትሩ ልጆች ትምህርት ቤት እየሄዱ የእሱ ልጆች ግን ትምህርት እንዳቆሙ ሲናገር ነበር ተብሏል። ለሚኒስትሩ ሞት ከጠባቂያቸው ጋር ያለ የገንዘብ ወይም የክፍያ አለመግባባት ሊሆን እንደሚችል ተገምቷል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።